ቲቸር ንጉስ እንግሊዘኛን ለጀማሪዎች በላቀና በተሻለ አቀራረብ የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን፣ ላይክ፣ ሼር እና ኮሜንት ማድረግ አይርሱ። teacherngus.com Hello, this is Teacher Nugus introducing yourself. ራሴን እንዴት ነው ማስተዋወቀው? let me introduce myself. ራሴን ላስተዋውቅ። አሁን የምልበት ቦታ አለ። ራሴን ላስተዋውቅ ብዬ my name is ማለት እችላለሁ። let me introduce myself. ራሴን ላስተዋውቅ ብዬ መጀመር እችላለሁ። ኦኬ እስቲ ራሳችሁን አስተዋውቁ ይባላል። አንዳንድ ጊዜ ሰርክል ተሰርቶ ከተለያየ አገር ስንመጣ ከተለያየ ቡድን ከተለያየ ቢሮ ከተለያየ መስሪያ ቤት ስንመጣ ራሳችሁን አስተዋውቁ አንዳንድ ደቂቃ እንስጣችሁ ይባላል። ኦኬ ያን ጊዜ ምን እላለሁ? let me introduce myself. ራሴን ላስተዋውቅ ወይም may I introduce myself ራሴን ላስተዋውቅ። ከዛ my name is ወይም am እችኛዋ I am ነች ግን አጭር ፎርሟ ናት am። my name is ብዬ ስሜን መናገር እችላለሁ። my full name ሙሉ ስሜ ለማለት ነው። ኦኬ ስለዚህ ስሜን የአባቴን ስም የአያቴን ስም ስሜን የአባቴን የአያቴን my last name እንግዲህ እንደየአገሩ ነው የስም ባህል። my last name ሚስተር ተብዬ የምጠራበት my last name ይባላል። አንዳንድ ጊዜ first name ኢንግላንድ የራሷ አላት፣ አሜሪካና አውሮፓ የራሳቸው ስታይል አላቸው። እኛ ግን ኢትዮጵያውያን ስለሆነን ኦኬ ፉል ኔም ነው የምንለው። ብዙ ጊዜ በፋሚሊ ኔም አይደለም የምንጠራው። my full name is በተለይ ምዝገባ ሲሆን ኦኬ ለምሳሌ እኔ my full name is ካልኩ ንጉሴ አለማየሁ ተሰማ ነኝ። alright this is my full name. ሚስተር አለማየሁ ልባል ግን እችላለሁ፣ ንጉሴ አልባልም። ኦኬ ስለዚህ my last name ልል እችላለሁ። ብዙ ጊዜ አንዳንዶች ጋር እናወራለን last name ብዙ ጊዜ የአያት ስም ነው የሚሉም አሉ። alright ስለዚህ እኔ ሚስተር ተሰማ ልሆን ነው ማለት ነው። ግን ሚስተር አለማየሁ ነው የሚሉኝ አሁን የውጭ ዜጎች ሚስተር አለማየሁ ነው ብዙ ቦታ ላይ። ኦኬ ንጉሴ አለማየሁ ብዬ ስለምጽፍ ሚስተር አለማየሁ ነው። እሺ እሱ ችግር የለብንም። you can call me ምን ማለት ነው? you can call me አንዳንድ ጊዜ ስሞች ረጅም ሲሆኑ አሁን በኢትዮጵያውያን ዘንድ ስሟ ኢየሩሳሌም እየሆነ እኛ ኢየሩስ እንላታለን። ስሜ ቴዎድሮስ ነው እያለ ቴዲ እንለዋለን። alright ሰላማዊት ከሆነ ስሟ you can call me ሰላም። ጄሩሳሌም you can call me ጄሪ። ብዙ ሰዎች እንደዚህ ነው የሚጠሩኝ ነው። ኦኬ ወይም please call me እችኛዋ እኔ አሁን ሚስተር አለማየሁ ሲለኝ please call me ንጉስ። እሺ አሁን ደግሞ ካንትሪ ስለ አገሬ ስለመጣውበት አገር ስለተወለድኩበት ቦታ እንዴት ላውራ? ካንትሪ እንደ ጥያቄ ሰው ሲጠይቀኝ እንደዚህ ሊለኝ ይችላል። where are you from አገሬን ነው የጠየቀኝ። where do you come from አሁንም አገሬን ነው የጠየቀኝ። where are you from ከየት ነህ በቀጥታ በደረቁ ሲተረጎም where are you from what's your nationality ሊለኝም ይችላል። ኦኬ what's your nationality ዜግነትህ ምንድነው ተብዬ ልጠየቅም ይችላለሁ። what's your nationality where do you come from ብዙ ጊዜ ግን የሚባሉት እነዚህ ናቸው። where are you from where do you come from where were you born የት ነው የተወለድከው? እኔም ሰው ልጠይቅ እችላለሁ፣ በእነዚህ ልጠየቅም እችላለሁ። ኦኬ ከዛ ምንድነው ምለው እነዚህ ጋር ልምጣ። am from ብዬ የአገር ስም ኦኬ am from ለምሳሌ እኔ where are you from ብባል where do you come from ብባል am from Ethiopia እላለሁ። ኦኬ am from Ethiopia ብዬ ነው የምመልሰው። ወይም I come from Ethiopia
ማይ ሆም ታውን ኢዝ ማለት ይችላል። አሁን ማይ ሆም ታውን አሁን እያለሁበትም ያለው በቋሚነት እያለሁበት ያለው አገር ሊሆን ይችላል፣ የተወለድኩበትም ሊሆን ይችላል። ከሁለቱ አንዱ ነው። ኦራይት ለምሳሌ አይ ካን ሴይ ማይ ሆም ታውን ኢዝ አዲስ አበባ። ለተወሰነ ጊዜ ከኢትዮጵያ ውጪ ብወጣ ኦኬ እመለሳለሁ ከ10 ወይ ከ1 ወር በኋላ ማይ ሆም ታውን ኢዝ አዲስ አበባ ኢትዮጵያ። ኦኬ ማይ ሆም ታውን ኢዝ አዲስ አበባ። ኦኬ አም ኦሪጂናሊ ፍሮም በተለይ ደግሞ ኑሯቸውን አሜሪካ፣ ኢንግላንድ፣ ዱባይ፣ ባህሬን፣ ሳውዲ አረቢያ ያደረጉ ደግሞ እነሱ ኦሪጂናሊ አም ኦሪጂናሊ ፍሮም አሁንም የተወለድኩበት ለማለት ነው። አም ኦሪጂናሊ ፍሮም ኢትዮጵያ ዜግነት ለውጭም ሊሆን ይችላል። አሁን አም ኦሪጂናሊ ፍሮም ኢትዮጵያ አሁን ሁላችንንም በተለይ ኢትዮጵያውያንን የሚመለከት ስለሆነ እችን ነገር በደንብ ያዟት። አም ኦሪጂናሊ ፍሮም እዚህ ጋር ኦሪጂናሊ ምንድነው ፍሮም ሆም ታውን ሳትሉ አብዛኞቻችን እንግዲህ እንደዚህ ስለሆንን በተለይ አሁን የምትሰሙኝ እያላችሁ አም ፍሮም ኢትዮጵያ አብዛኞቻችንን ይመለከታል። አም ፍሮም ኢትዮጵያ አይ ከም ፍሮም ኢትዮጵያ ማይ ሆም ታውን ኢዝ አዲስ አበባ ኢትዮጵያ አም ኦሪጂናሊ ፍሮም ኢትዮጵያ። እዚህ ጋር ዜግነት ከሆነ ደግሞ አም ኢትዮጵያን ኢትዮጵያ የአገር ስም ነው። ኢትዮጵያን ኤን ስጨምርበት ኢትዮጵያዊ ይሆናል። ኦኬ አም ኢትዮጵያን እዚህ ጋር ነው አም ፍሮም ኢትዮጵያ ካልኩ እዚህ ጋር ደግሞ አም ኢትዮጵያን ኢትዮጵያዊ ነኝ። ኦልራይት አም ኢትዮጵያን I was born in Ethiopia ኢትዮጵያ ነው የተወለድኩት። በቃ አሁን እቺ ግራመር ምን አትጠይቅም። I was born in ብዬ I was born in Ethiopia ኢትዮጵያ ነው የተወለድኩት። Okay, you are listening to Teacher Nugus። በሶስተኛ ደረጃ ደግሞ ስለ አድሬስ ልናገር። አድራሻይ ኦልራይት ስጠየቅ ምን እላለሁ? እኔስ ሰው ስጠይቅ ምን እላለሁ? እሱን ነው አሁን ማየት የምንፈልገው። ኦኬ ስጠይቅ ምን እላለሁ? ስጠየቅስ ምን እላለሁ? አሁን እንደ ጥያቄ ስሜን ከተናገርኩ በኋላ ስለ አገሬ ከተናገርኩ በኋላ ስለ አሁኑ ሁኔታዬ ያለሁበት አድራሻ ደግሞ እጠየቃለሁ። where do you live የት ነው የምትኖረው? ያው አሁን ነው your current address አሁን ያለው አድራሻ። where do you live what's your address? ሁለቱ where do you live what's your address? አሁን ከተጠየቅኩ ምን እላለሁ? I live in ኦኬ ትልቁ ለምሳሌ I live in ኢትዮጵያ የት ልባል እችላለሁ እኮ እያጠበብኩ ከመጣው። I live in አዲስ አበባ ብል አዲስ አበባ የት? ኦኬ ግን ትልቁ I live in Ethiopia I live in America I live in Dubai I live in Bahrain I live in England I live in Germany I live alright I live in ብዬ መቀጠል ማውራት እችላለሁ። እንዳልኳችሁ ኢን ሲል ትልቁ ነው። አሁን ኢትዮጵያ ከሆነ I live in Ethiopia my address is ብሎ እንግዲህ አሁን ለምሳሌ my address is ከሚለው ስር ያለችውን እችን ብናይ I live on የመንገድ ስም በተለይ አውሮፓና አሜሪካ የመንገድ ስም በጣም አስፈላጊ ነው። ኢትዮጵያ ውስጥ ብዙም አልተለመደም። ኦኬ አንድ የምትታወቅ ብትኖረው ቸርችል ስትሪት I live on ቸርችል ስትሪት ላይ ነው የምኖረው። ያው ኢትዮጵያ ሆኖ አዲስ አበባ ሆኜ አካባቢ ከታወቀ እንግዲህ አሜሪካ የሚኖር ሰው ወይም ደግሞ አውሮፓ ውስጥ የሚኖር ሰው I live on ብሎ እዚህ ጋር የመንገድ I live on ቪክቶሪ ስትሪት I live on freedom street or የፈለገ ስም ሊሆን ይችላል። I live at ካለ ደግሞ ለምሳሌ እቺኛዋ I live at የምትለው ምን ነው የምታሳየን? I live at ሲል
እዩት አሁን እዚህ ጋር ትልቁን ምናልን I live in Ethiopia ወይም I live in አዲስ አበባ ካልኩ በኋላ አት እቺ ናት ትንሿ። ትልቁን I live in አዲስ አበባ at ሳሪስ you see ለትልቁ ምን አልኩ? ለትልቁ in ለትንሿ ደግሞ at ትልቁን ከተናገርኩ በኋላ I live in አዲስ አበባ at ሳሪስ I live in አዲስ አበባ at ቦሌ I live in አዲስ አበባ at መገናኛ ኦኬ እሺ ቀጥሎስ ያለው I spent most of my life in አሁን እቺኛውንም እንዳልኳችሁ እንግዲህ ረዘም ያለ አረፍተ ነገር ማለት ልመዱ I spent most of my time no sorry I spent most of my life in Ethiopia I spent most of my life in England አብዛኛውን ህይወቴን ኑሮዬን ያሳለፍኩት in ብዬ የአገሩን ስም ኦኬ I spent most of my life in ድሬዳዋ እኔ አሁን ብትጠይቅ I spent most of my life in ድሬዳዋ I spent most of my life in አዲስ አበባ አብዛኛውን ህይወቴን ያሳለፍኩት እዚህ ሀገር ነው ኦኬ ለምሳሌ አሜሪካ የሚኖር ሰው ምን ይላል I have lived in America for 10 years for 5 years for 7 years እስቲ የየራሳችሁን ሙሏት እዚህ ጋር I have lived in America for 2 years for 10 years ወይም I have lived in America I have lived in Dubai since ብዬ መነሻ ለምሳሌ since 2000 ከ2000 ዓመተ ምህረት ጀምሮ ከ2000 ዓመተ ምህረት ጀምሮ I have lived in Dubai since 2000 since መነሻ ናት ከጀምሮ ከዚህ ዓመተ ምህረት ጀምሮ እቺኛዋ ለናት for 10 years ለ10 ዓመት for 7 years ለ7 ዓመት እቺ ግን ከጀምሮ since 1978 since 1998 since 2014 since 2000 ትዝካለን ለምሳሌ ልክ አሜሪካ የገባሁት በ2017 ከሆነ I have lived in America since 2017 እቺኛዋ I grew up ያደኩት I grew up in Ethiopia I grew up in አዲስ አበባ ያደኩት አሜሪካ ነው ያደኩት ኢትዮጵያ ነው ያደኩት ኬንያ ነው I grew up in Kenya okay I grew up in ብዬ ያደኩበትን የልጅነት እድሜ ሊሆን ይችላል ብዙ ጊዜ I grew up okay እኔ አሁን ከኢትዮጵያ ውጪ በወጣ ከ10 ዓመት በኋላ ይሁን ከ5 ዓመት በኋላ ስጠየቅ I grew up in አዲስ አበባ ኢትዮጵያ ያደኩት እዛ ነው ሐሳቡ ቀጣዩ ርዕሳችን ደግሞ age ነው ኦኬ age አንዳንድ ቦታ date of birth ብሎ ይጠይቃል ኦኬ እንግዲህ እሱን አይተናል I was born in ብዬ ቦታ I was born in ብዬ ደግሞ in 1972 in 1964 in 19 እያልኩ ማስቀመጥ እችላለሁ how old are you ስለ እድሜ ነው am ብዬ እቺ እንደውም ቀላል ናት ኦኬ ብዙዎቻችን እናቃታለን እዚህ ጋር ቁጥር ማስቀመጥ ነው am ብዬ ለምሳሌ I'm 45 years old ባጭሩ I'm 45 ወይም I'm over 40 እንደ ሁኔታው ቢሮ ልቀጠር ሄጄ how old are you ሲለኝ I'm over 40 አለለም ግን ኢንፎርማል በሆነው ቦታዎች ኦኬ በጓደኛ መሃል ብዙም የእድሜ ነገር ውስጥ ገብቶ ማይጠይቀኝ ሰው ከሆነ ቀለል አድርጌ I'm over 40
I'm around your age እቺስ ምን ለማለት ነው? I'm around your age ያው እድሜ ካንተ ጋር ይቀራረባል ነው። I'm around your age እዚች ጋር ደግሞ እዩ እቺን ላስገባት ብዬ ነው ያመጣሁት። early አለ፣ mid አለ፣ late አለ። ምን ለማለት ነው? I'm in my early 20s የመጀመሪያዎቹ 20ዎች ውስጥ ነኝ። early 20 ካለ እንግዲህ ምናልባት ከ20 እስከ 22 or 23 ሊሆን ይችላል። I'm in my early 20s አሁን እዚህ ጋም 20ዎቹ I'm in my early 20s I'm in my mid 20s ካለ ደግሞ ምናልባት 23 እስከ 26 አካባቢ ሊሆን ይችላል ይሄ ሰው። alright I'm in my mid 20s ካለ I'm in my late 20s I'm in my late 20s ካለ ምናልባት ከ27 እስከ 30 ወይም እስከ 29 ባለው ውስጥ ሊሆን ይችላል። I'm in my late 20s ካለ አሁን እዚህ ጋር የተለያየ ነው ያረኩት። ኦኬ how old are you አሁን ምንድነው እድሜን ኤግዛክት ስፔሲፊክ የሆነ ነገር ካላወራው I'm in my early 20s በመጀመሪያዎቹ 20ዎች ውስጥ ነኝ። I'm in my mid 40s 40ዎቹ መካከል ነኝ። I'm in my late 30s እንግዲህ ወደ መጨረሻዎቹ 30ዎች ውስጥ ነኝ ነው። የናንተንም እስቲ ያስቀመጣችሁ ፕራክቲስ አድርጉት። ሁሉም ነገር መነሻ አለ። እርሶም ከመነሻው ይጀምሩ። ራዕዮንና ህልሞን ያሳኩ። teacherngus.com እሺ ቀጥሎ ያለው ጋር ደግሞ ስንመጣ introducing family ቤተሰቦቼን ደግሞ እንዴት ነው ማስተዋወቀው? ስለ ቤተሰቦቼ እንዴት ነው የምናገረው? ልጠይቅም እችላለሁ። አሁን how many people are there in your family ቤተሰቦችህ ውስጥ ምን ያህል ሰዎች አሉ? how many people are there in your family ወይም who do you live with ከማን ጋር ነው የምትኖረው? who do you live with do you have any sibling or do you have any siblings ወንድሞች እህቶች አሉህ ነው ሐሳቡ። ኦኬ sibling or siblings ስንል ወንድሞቼ እህቶቼ አንድ ላይ siblings ተብለው ይጠራሉ። ያው brothers sisters ማለት ነው። ኦኬ we can also say do you have any brothers or sisters ተብዬ ልጠየቅም እችላለሁ። እሺ እኔስ እንደ መላሽ ምንድነው ምለው? there are 3 people in my family there are 4 people in my family okay ሶስት ሰዎች አሉ ያው አባቴን እናቴን ጨምሮ ከሆነም there are 5 people in my family አምስት ነን። okay I live with my all right I can say I live with my uncle I live with my brother I live with my sister እያልኩ ከማጋ ነው የምትኖረው ለሚለው መልስ I live with my ብዬ እዚህ ጋር አስቀምጣለሁ። ከወንድሜ ጋር የምኖር ከሆነ I live with my brother። እሺ I'm the only child ወይም I'm an only child okay I'm the only child በቃ ወንድምም እህትም የለኝም ነው። okay I'm the only child በቃ ለእናቴም ለአባቴም አንድ ነኝ። I'm the only child እዚህ ጋርስ I'm the oldest in the family or in my family ለቤተሰቤ የመጀመሪያው ወይም የመጀመሪያዋ ልጅ ነኝ። I'm the oldest in the family ከኔ በላይ ሌላ አንድ ካለስ I'm the second oldest in the family ከሶስተኛው ከሆንኩ I'm the third oldest አራተኛው I'm the fourth oldest የመጨረሻው ከሆንኩ I'm the youngest in the family
እኔ ለቤተሰቤ የመጨረሻው ነኝ። I'm the youngest in the family። እንደነዚህ አይነት ነገሮችን እንግዲህ በየመሃሉ ምነግራችሁ። አሁንም ለምሳሌ የመጨረሻ ልጅ ከሆንክ ለቤተሰብህ ወይ ከሆንሽ I'm the youngest in the family። በቃ ስለ ቤተሰብ በተነሳ ቁጥር ስለ ወንድም እህት በተነሳ ቁጥር I'm the youngest in the family እችን በቃሊ ማለት በጣም አስፈላጊ ነው። የመጀመሪያ ልጅ ከሆንኩ I'm the oldest in the family። I'm the oldest in the family። I don't have any siblings። ወንድም እህትም የለኝም። ዞሮ ዞሮ I'm the only child ማለት ነው ከላይ እንዳየ ነው። ኦኬ እዚህ ጋስ ቁጥሮች አስቀምጣለሁ። አሁን እኔ ስለኔ ብትጠየቅ I have 2 brothers and 3 sisters። እዚህ ጋር ኤስ ልጨምር 3 ካልኩ እዚህ ጋር I have 2 brothers and a brother። I have 2 brothers and a sister። አንድ ከሆነች a sister። ኦኬ አሁን ስለኔ ብትጠይቁኝ I have 2 brothers and 2 sisters ነው የምለው። I have 2 brothers and 2 sisters። እዚህ ጋር ኤስ ማስቀመጤን አልረሳም። 2 sisters። እሺ jobs ስለ ስራ ስንጠየቅ ምንድን ነው የምንለው? ወይ ሰውን ስንጠይቅ እንዴት ነው የምንጠይቀው? what do you do? ምንድን ነው የምትሰራው? ስራህ ምንድን ነው ነው ሐሳቡ። what do you do for a living? ኦኬ ለመኖሪያ ወይም ደግሞ በቀላሉ በምንድን ነው የምትተዳደረው የሚል ሐሳብ ነው ያለው። በነገራችን ላይ ከኛ ቋንቋ ጋር የማይገጥም ነገር ከሆነ ሐሳቡን ነው የምንወስደው። ለመኖር ምንድን ነው የምታደርገው አይልም አሁን አማርኛ። ኦኬ በምንድን ነው የምትተዳደረው ይላል። እንግሊዘኛ ደግሞ መተዳደር የሚል ቃል አይጠቀምም። what do you do for a living ወይም how do you make your living እንዴት ነው የምትኖረው ነው ሐሳቡ። alright what's your job? ስራህ ምንድን ነው? what sort of work do you do? ምን አይነት ስራ ነው የምትሰራው? what's your occupation ወይም what's your profession? ለምሳሌ ድራይቨር what's your profession እንለውም alright አይባልም። ኦኩፔሽን ነው ለሱ። አካውንታንት ከሆነ ዶክተር ከሆነ ወይ ደግሞ ከዩኒቨርሲቲ ተምሮ ዲግሪ ኦር ዲፕሎማ ከተቀበለ ፕሮፌሽኑ ሊሆን ይችላል። ኦኬ ስለዚህ ነው አር ዩ ቲቸር ባይ ፕሮፌሽን? ተመርቀ ዲግሪ ይዘነ ወይ የምታስተምረው? ኦኬ ያን ጊዜ እዛ ቦታ ላይ ፕሮፌሽን ሊሆን ይችላል። ኦኬ አንዳንድ ደግሞ በልምድም ወይ ደግሞ ምንም የትምህርት ነገርም ሳይጠይቅ የምሰራቸው ነገሮች ፕሮፌሽን ሳይሆኑ ኦኩፔሽን ሊሆኑ ይችላሉ። ኦኬ እነዚህ ስራ ሰውን እንዴት እንደምንጠይቅ ነው ወይ ደግሞ እኛም ስንጠየቅ የሚባሉት ነገሮች እነዚህ ናቸው። You are listening to Teacher Nugus. ስለምንሰራው ስራ ስናወራ ለምሳሌ I'm a driver. Okay, I'm a driver. I'm a cleaner. እንደ ሁኔታው I'm an accountant. አን ያልነው በስራዎቻችን ለምሳሌ I am a accountant እንዳለን I'm an accountant. I'm a business person. እንደዛ ያለን እንሄዳለን። የሥራ አይነቶችን ታች እናያቸዋለን። ለምሳሌ I work as a secretary, I work as a typist, I work as a cleaner. Right? I work as እዚህ ጋር ደግሞ የድርጅት ስም አስገብቼ ኦኬ ለምሳሌ I work for የሆቴል ስም ጠቅሼ ለምሳሌ I work for Fresh Hotel as a waitress or as a waiter. Okay, I work for እዚህ ጋር የመስሪያ ቤቴን ስም ወይ የምሰራበትን ቢሮ ስም እዚህ ጋር ደግሞ ፖስት ስራዬን ማለት ነው። ኦኬ ለምሳሌ I work for Habasha Hotel as a cook or as a chef as a alright እዚህ ጋር ሙያዬን አስቀምጣለሁ ማለት ነው። ኦኬ እዚህ ጋር I'm unemployed ስራ የለኝም አልሰራም ነው or I'm out of work ስራ የለኝም።
እዚህ ጋር I earn my living የምተዳደረው as a ወይም እዚህ ጋር ብሬክ ላርግ I earn my living as a driver. I earn my living as a cleaner. I earn my living as a secretary, as a translator. እንዳስተርጓሚ okay? I'm looking for a job. ስራ ፈላጊ ነኝ. Right? I'm looking for a job. I'm retired. በጡረታ ላይ ነኝ. እዚህ ጋር ስራ አቁሜያለሁ ወይም ሪታየርድ ነኝ. I'm retired ካለ አንድ ሰው ጡረታ ወጥቻለሁ ወይም ጡረታ ላይ ነኝ ለማለት ነው. እሺ እዚህ ጋር ትንሽ ሂንት ልስጣችሁ. useful jobs for self introduction ሙያዬን ባልናገር what do you do for a living or what's your job ሲባል ባጭሩ እንደዚህ ማለት እችላለሁ. ስለ ስራዬ ስጠየቅ ባንክ ነው የምሰራው. በቃ ስራዬ ጽዳት ነው፣ ማናጀር ነኝ፣ ተላላኪ ነኝ፣ የፈለገው ነገር ይሁን ባንክ ነው የምሰራው ካለ ሊበቃው ይችላል. ባንክ እኮ ምንድነው እዛ ባንክ ስራ ምንድነው ተብዬ ላልጠይቅ እችላለሁ. በቃ ባንክ ነው የምሰራው ማለት ከፈለገ ምንድነው የምንለው እዚህ ጋር አሁን I work in a ብዬ ከዚህ ውስጥ መምረጥ እንድችል ማለት ነው. ለምሳሌ I work in a bank ባንክ ነው የምሰራው. I work in a bank. I work in a factory ፋክተሪ ውስጥ ነው የምሰራው. I work in a supermarket ነው የምሰራው. I work in a museum. I work in a hospital. I work in a shop. ኦኬ ሾፕ ነው የምሰራው፣ መደብር ነው የምሰራው። እንደዚህ እያልኩ መሄድ እችላለሁ. I work in a bank. I work in a factory. I work in a supermarket. I work in a museum. I work in a hospital. I work in a shop. marital status የጋብቻ ሁኔታ ኦኬ ስለ ጋብቻ ሁኔታ ልንጠይቅም ልንጠየቅም እንችላለን. what is your marital status እንዴት ነው የጋብቻ ሁኔታህ? are you married ያገባነህ ወይም አግብተሻል ነው ሐሳቡ. do you have a boyfriend? do you have a girlfriend ይጠየቃል. boyfriend አለሽ girlfriend አለችህ ይባላል. ኦኬ ስንናገር ስለ ጋብቻ ሁኔታ I'm married አግብቻለሁ. I'm single አላገባሁም. ኦኬ I'm bachelor ይላል. ኦኬ አሁን bachelor ከሚለው ይልቅ I'm single ነው የተለመደው. I'm engaged ታጭቻለሁ ለማግባት ዝግጁ ነኝ ነው. I'm divorced የተፋታ ማለት ነው. ኦኬ divorced ሴትም ብትሆን divorced እንግዲህ በአንዳንድ ሀገሮች ባህል separated ማለት separated ሆነው ይኖራሉ. ኦኬ በዋናነት ግን separated የሚለው ይለያዩና በሆነ ጉዳይ ሳይስማሙ ሲቀሩ እሷም ለብቻዋ እሱም ለብቻው እየኖረ በህግ ተፋታችኋል እስኪባል ድረስ am separated ይላል. ከሚስቴ ጋር አልኖርም ወይ ከባለቤቴ ጋር አልኖርም ነው. am a widow ባሌ የሞተብኝ ነኝ. ባሌ የሞተብኝ ነኝ መበለት ነው ምንለው በአማርኛ. alright am a widower ወንዱ ነው የሚለው. ሚስቱ ከሞተች am a widower ይላል. እዚህ ጋር I'm not ready for a serious relationship. ኦኬ እንደዚህ አይነት የፍቅር or boyfriend girlfriend ወይ ደግሞ መታጨት ውስጥ አልገባሁም. I'm not ready. ተማሪ ለሆን ይችላል፣ ተማሪ ልትሆን ትችላለች፣ ሌላ እቅድ ሌላ ፕላን ሊኖረው ወይ ሊኖራት ስለሚችል I'm not ready psychologically አልተዘጋጀውም ነው. I'm not ready for a serious relationship. ደግሞ ያው እንግዲህ አንድ ሁለት መባባል ከጀመረ ከተነጋገሩ alright I'm in a relationship ከሆነ ሰው ጋር እንደዚህ ያው ጀምረናል ነው ጫውታ ጀምረናል ነው በጋብቻ ዙሪያ. ስለዚህ am in a relationship ይሄ ምን ይባላል? marital status ናቸው. አንዳንድ ጊዜ ፎርሞች ላይ ይቀመጣል ከነዚህ አንዱን ሙላ ይባላል. marital status ይልና ርዕሱ ማሪድ ካለ እቺን
ሲንግል ከሆነ እዚህ ጋር ዲቮርስድ፣ ሰፓሬትድ፣ ኢንጌጅድ የሚል ምልክቶች ያስቀምጣሉ። ሌሎችም በጣም አሉ። እኔ ግን የወሰድኩት ዋና ዋናዎቹን ነው። You are listening to Teacher Nugus. ድንገት ካስፈለገ በሚል ይሄንንም አስገብቼዋለሁ። why do you study English? እንግዲህ እንግሊዘኛ እየተማራችሁ ነው፣ እያጠናችሁ ነው ከኔ ጋር። ሰው ቢጠይቃችሁ why do you study English? why do you study English? ለምንድን ነው እንግሊዘኛ የምታጠናው ወይም የምታጠኚው ሲባል I study English ምክንያታችንን መናገር ለሰው ለተለያየ ምክንያት ይማራል ቋንቋ። I study English. Why do you study English ሲባል I study English because I need it on my work. I study English because I need it on my work. I study English because I work in a foreign company. የውጭ ድርጅት ስለምሰራ ነው እንግሊዘኛ የምማረው። ሁሉንም ከዚህኛው ጋር አገናኙት። ሁሉንም I study English because I need it on my work. I study English because I work in a foreign company. Because I work in a foreign company. Why do you study English? I study English because I have a plan to go abroad. ወደ ውጭ የመሄድ እቅድ ስላለኝ። I study English because I have a plan to go abroad. Why do you study English? I study English because I want to communicate with customers. አንዳንድ የሚመጡ ከስተመሮች እንግሊዘኛ ስለሚናገሩ። Why do you study English? I study English because I want to communicate with customers. Why do you study English? I study English because I'm a business person. የቢዝነስ ሰው የንግድ ሰው ስለሆንኩ። Okay? Why do you study English? I study English because it is very important and necessary. አስፈላጊም ጠቃሚም ስለሆነ። I study English, okay? I study English because it is very important and necessary. Hello, how are you? ቲቸር ንጉስ How are you today? እንግሊዘኛን ለጀማሪዎች በላቀና በተሻለ አቀራረብ የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን፣ ላይክ፣ ሼር እና ኮሜንት ማድረግ አይርሱ። teacherngus.com